አሁን ስራ የለንም የሚሉ ሰዎች አሉ። እኔ ብዙ ጊዜ ግራ ይገባኛል። ሶሻል ሚዲያ መጠቀም እየተጠቀሙ ግን ቤተ ክርስቲያንን ይናፈቋሉ። አመቱን ሙሉ ማለት ይቻላል ጠዋትና ማታ ላይፍ ታስተላልፋለህ። እሱ ነገር ራሱ አይከብ በብዛት ስልክ እንሰጣለን። ስልክን ስንሰጥ ግን ምን ያያሉ የምንለውን ደግሞ አናይ። ብዙ ጊዜ አላወቁትም እንጂ ብዙ ጊዜ ሁላችንም ሰባኪ መሆን አለብን። ሰላም ውድ የኢቲ አርት ሚዲያ ቤተሰቦች እንደምን አላችሁ? አሁን ደግሞ ሰዓቱ ከሶሻል ሚዲያ ላይ ተጽዕኖ ፈጣሪ ኦርቶዶክሳውያንን የምንጋብዝበት ሰዓት ደርሷል ማለት ነው። የዛሬው እንግዳችን ማን ነው? ቲክቶክ ላይ በብዙ ስራዎቹ እናውቀዋለን፣ ግን መልኩ ማን ይሁን ማን አናውቅም። እንኳን ደህና መጣ። እንኳን ደህና ቆያችሁ። እስቲ ስለ ራስ አጫውተን ከስም ጀምሮ። እሺ፣ ስሜ በቲክቶክ የሚያውቁኝ ሀብትዬ ነው የሚያውቁኝ። ዮሐንስ ጮራ እባላለሁ። ብዙ ጊዜ በስሜ የማልጠራበት ምክንያት ሀብትዬ በጣም ስለመወዳቸው ጻድቁ አቡነ ሀብተ ማርያምን ብዙ ነገር ስለተደረገልኝ በእሳቸው ስም ለመጠራት ለዛ ነው የቲክቶክ ስምን የቀየርኩት። እሺ፣ አገልግሎት የትና እንዴት ጀመርክ? የት ነው የምታገለግለው? አገልግሎት ሁሉም ቦታ ይሄዳለሁ። በሄድኩ ቁጥር ቤተ ክርስቲያን የማይታወቁ ቤተ ክርስቲያኖችን አንድ ለማስተዋወቅ ነው። ሁለተኛም ነገር ደግሞ እኔ ከሄድኩኝ ደግሞ የታመሙ ሰዎች አሉ፣ አልጋ ላይ አሉ። ሁለተኛም ደግሞ መምጣት የማይችሉ በስራ ምክንያት እነሱን ለማሳየትና ሁሌ እገባለሁ። እኔ ከሄድኩኝ ገብተው ማየት ይችላሉ በማለት ብቻ አንድ ላይ እንትላለሁ። በዛ አገልግሎት ላንተ ምንድን ነው? እንዴት ነው አገልግሎትን የምትገልጸው? አሁን ብዙ ጊዜ አገልግሎት በሁሉም ቦታ ላይ አለ። አሁን ጥሩ ነገር አሁን በመንፈሳዊ ሕይወት ውስጥ ስናይ ምን አይነት ነገር አለ መሰላችሁ? በሄድን ቁጥር ገዳማትን ብናስተዋውቅ ያንን ቤተ ክርስቲያን አንድ እናሳውቀዋለን፣ ሁለተኛም ደግሞ ቦታዎችን እናሳይበታለን። የቤተ ክርስቲያንን ሁኔታ ይዘቱን፣ በስንት ዓመት ተመሰረተ፣ የማያውቁ እዛው ሆኖ እዛው ሰፈሩ ነው በስንት ዓመት ተመሰረተ ሲባል አያውቁትም አብዛኞቹ። ያንን ለመግለጽ እንትናል ብዙ ጊዜ ጠይቃሉ አባቶችን፣ በስንት ዓመት ተምረት ተመሰረተ ብዬ ማለት ነው። ከዛ በኋላ ነው ቁጭ ብዬ እንትን ብለው። ግን ብዙ ጊዜ እኔ ፊቴንም ስለማያዩት ብዙ ጊዜ እኔም አንድም እኔም ጸሎት ስለሚያስፈልገኝ ጸሎት ስለማድረግ ቁጭ አድርጌው እነሱም የራሳቸውን እንትን ይሰማሉ። እኔም ደግሞ አልፎ አልፎ ብቻ ዞር ብዬ አይና መለሳለሁት ብቻ። እንግዲህ ሀብቴ ቲክቶክ ላይ አመቱን ሙሉ ማለት ይቻላል ጠዋትና ማታ ላይፍ ታስተላልፋለህ። እሱ ነገር ራሱ አይከብድም? አይከብድም። አሁን ካሰብ ነው አሁን እኔ ከሄድኩኝ ነው እያልኩ ያለሁት አይደለ? ሄጄ አሁን ስራ የለንም የሚሉ ሰዎች አሉ። እኔ ብዙ ጊዜ ግራ ይገባኛል። አሁን ስራ የለንም ስራ አጣን ይላሉ። ከምንም በላይ እኮ ሂደን እኮ እግዚአብሔርን ራሱ ማመስገን እኮ ራሱ ስራ ነው። ይሄንን ቢያስቡበት ማለት ነው። አብዛኛው ብዙ ጊዜ ስራ የለንም የት እንዋል የት እንሂድ ይባላል። እና ግራ ይገባኛል። እንዴ ሂደን ራሱ እኮ እግዚአብሔርን ማመስገን ራሱ እኮ ስራ ነው። ስለሆነ እኔ በጣም ግራ የሚገባኝ ነገር ስራ የለኝም ስራ ጠፍቷል ሳይሆን መጀመሪያ ከእግዚአብሔር ጋር እንገናኝ መገናኘት አለብን። ልብ ለልብ ዝም ብለን አሁን የምሰል ነው ዛሬ ይደረግልን የምንለው ነገር ነው ግራ እያጋባን ያለው። ስለሆነ እንጂ ሂደን አንድ ሂደን ጸሎት አድርገን ንስሐ አለ። ንስሐ ገላችን እንደምንታጠበው ሁሉ ንጹሕ ስለሚያደርገን በዛ ንስሐ ውስጥ ከገባን በኋላ ያን ነገር ብናረግ ጥሩ ነገር ነው። እኔ ብዙ ጊዜ እንትን ብሎ ስራ የለን የሚልን ሰው እናደድበት። ግን አገልግሎት በማንኛውም ሰዓት ሂድ በሄድን ቁጥር ብናደርገው ይጠቅመናል። ቲክቶክ በተለይ 1000 ከሞላን ሁሉም ቤተ ክርስቲያን ማስተካከል እንችላል። አገልግሎት ማለት በሄድንበት ቦታ ላይ አገልግሎቱን መስጠት ማለት ነው። እኛ አይደለንም እኛ አሁን የምናስተምረው አባቶች የሚያስተምሩት ይበልጣል። እኔ አሁን ባስተምራቸው ምንም ነገር ሊያደርጉ አይችሉም። ለዛ ነው ብዙ ጊዜ አገልግሎት ስገባ ደስተኛ ሆኜ አንድ አባቶች ነው የሚያስተምሩት እኔ አይደለሁም ትላልቅ አባቶች ናቸው የሚያስተምሩት። ያንን ነገር እንዲጠቀሙ አንድም ደግሞ አንድ ሰው መዳን ማለት ለእኔ ደስተኛ ነኝ።
ለዛ ነው። ሶሻል ሚዲያን እና አገልግሎትን እንዴት ታዩዋለህ ካንተም አንጻር? ውስጤ ቁጭ ነበር በፊት። ህመም የነበረኝ ሰባት ዓመት ሙሉ ህመም ላይ ነበርኩኝ። ማለትም በጣም ታመሜ ነበረ እና ውስጤ የሚከፋኝ ነገር ገዳም ሂጄ ያንን ቦታ እሄድ ነበረ። በሚሄድበት ይህንን ቦታ ባስታወቁት ነበር እል ነበር፣ ቲክቶክ ሳይመጣ ማለት ነው። አሁን ቲክቶክ ከመጣ በኋላ ግን ደስተኛ ነኝ። ግን ያን የበፊቱ እንትኔን ግን ትንሽ ውስጤ ይከፋኛል። ግን አሁን ግን ደስተኛ የሆንኩበት አሁን ያንን የተቆጨሁበትን አሁን አምጥቶልኛል ሶሻል ሚዲያ ማለት። ሶሻል ሚዲያ ጥሩ ነገር ከተጠቀምንበት አንድ ለእኛም ደስተኛ እንሆናለን። ሰው ሲደሰት በተለይ መንፈሳዊ እህት ወንድሞቻችን ወደ እኛ ሲመለሱልን ደስተኛ የምንሆንበት ስለሆነ በጣም አሁን ደስተኛ ነኝ በሶሻል ሚዲያ ማለት። ሶሻል ሚዲያን አንዳንዴ የማይሆን ነገር የሚጠቀሙበት ግን ያው ይዟቸው ነው የሚጠፋው። መንፈሳዊ ህይወት ግን ከምንም በላይ እሱ ውስጥ ስለምንሆን ጥሩ ነገር ነው። አንድ እግዚአብሔር የምናውቅበት ነው፣ ሁለተኛም ደግሞ የምንስተካከልበት ነው። በአንድ ቃል እኮ ሰው የሚመለስበት ስላለ አንድ ቃል ሰምቶ ወደ እኛ የሚመለሱበት ስለሆኑ አብዛኛዎቹ ጴንጤዎችም ይገባሉ እኔ ውስጥ። ግን በቃ ይሰማሉ፣ ይወጣሉ። ብዙ ጊዜ አንዳንዴ ይህን ነገር ሶሻል ሚዲያን በጥሩ ነገር ስናመዝነው ጥሩ ነገር ይሆናል። መጥፎውን ነገር እንተውና ጥሩ ነገር ብናሳልፈ አንድ ይጠቅመናል፣ ለስራም ራሱ እናውለዋለን፣ በጎ አድራጎትም ስለምናደርግበት ማለት ነው። ሰዎች የተቸገሩ ራሱ እሱንም ራሱ ማስተካከል እንችላለን። እዛ እንደዛ ነው። እንደው ሀብትዬ አንድ ቪዲዮ እንኳን ለመስራት አንዳንድ ጊዜ ያሰለቻል። አንተ ግን ጠዋትና ማታ አመቱን ሙሉ ያለመሰልቸት ሂደ ላይፍ ትገባለህ። እሱ ነገር ራሱ ያመጣብህ ነገር የለም? በዛ ላይ ደግሞ አቅራቢያክ ባሉ ቤተክርስቲያኖች ብቻ ነው የምትሄደው ወይስ ሁሉም ጋር ነው? አሁን ዛሬ ገብርኤል ነበርኩኝ፣ ዛሬ ማለት ነው። ባለው በሄድኩበት ቦታ ላይ እሄዳለሁ። ለምን ገብርኤል ከሆነ ገብርኤል እመቤታችንም ከሆነ እሄዳለሁ። ግን ሰው የሚበዛበትን ብቻ አይደለም መርጥ እንዲታወቁም ስለምፈልግ ማለት ነው። እዛው አካባቢ ያሉ ሆነው ቅድምም ነግሬሻለሁ፣ የታመሙ አሉ። ውጭ ሆኖ ስልክ ይዘው ሶሻል ሚዲያ መጠቀም እየተጠቀሙ ግን ቤተ ክርስቲያን እኔን ይናፈቋሉ። እኔም ስለነበርኩበት ያ ታምሜ ስለማውቀው ነው። ህመሙ ታምሜ ቤተ ክርስቲያን የግድ ነበረ የሚሄደው ራሱ ስለሆነ ይሄን ነገር ለማድረግ ነው። አንድ እኔ ውስጥ የሰረጸው ነገር ታመሜ ስለነበር አውቀዋለሁ ህመሙ። ሁለተኛም ነገር ደግሞ የታመሞችን ሂጄ አይ ነበር። ቁጭ ብሎ ቤተ ክርስቲያን መሄድ ያቅታቸዋል። እኛ እግር አለን፣ ሂደን ተሳልመን መምጣት እንችላለን። ብዙ ጊዜ ግን የማይሄዱ ስላሉ ለነሱና ውጭ ያሉ ልጆች አሉ፣ አረብ ሀገር ያሉ ውጭ ያሉ ይህንን የናፈቁ በስራ ላይ ያሉ እነሱን ለማቀራረብ እንትን ብዬ ነው። እንደ እግዚአብሔር ፍቃድ ነው። ይሄም እኔ ስላልኩ ሳይሆን እስካሁንም ጤንነቴን ሰጥቶኝ ወደዚህ ተመልሼ ወደዛ የገባሁበት ምክንያት ይሄ ነው። አንድም ደግሞ ጤና ስለተሰጠኝ ይህንን ቃል የገባሁበት ነገር ስለሆነ ለዛም። ከአለማዊ ስራ ጋስ ግን አይጋጭብም? አብረህ ታስኬደዋለህ? አለማዊ ስራ አይደለም። አሁን ስዕሎች ነው፣ ሚዲፎች ነው የሚሰራው፣ ስዕሎች ነው ከፎቶ ቤተክርስቲያን በትእዛዝ ነው የሚሰራልኝ። ምንም ጊዜ እንትን የሚል ነገር አይደለም፣ አይጋጭብኝም። ሌላም ስራም ቢሆን ደግሞ ቀድሜ እነግራቸዋለሁ እኔን እንዳይጠብቁ። በብዛት ሁላችንም ሰፊ ስራ እየሰራን ስለሆነ ዛሬ እኔ ስለማልገባ ሌላ ቦታ ተከታተሉ ብዬ ይህን ቀድሜ ማታ ላይ አሳውቃለሁ ስራ ሲመጣልኝ፣ እና ምንም የሚጋጨው ነገር የለም። እና ብዙ ጊዜ ጥያቄ የሚፈጥርብኝ ነገር ሀብትዬ፣ ለምንድን ነው ፊቱን አሳይቶ ቪዲዮ ማይሰራው? ውዳሴ ከንቱ ነው ብለህ ስለምታስብ ነው? አዎ፣ አይ እንደሱነቱ ሳይሆን ብዙ ጊዜ ሰውን መሳብ አልፈልግም። መሳብ ማለትም ይሄ እኔን አሳይቼ ሁል ትምህርቱንም እንዴት እኔንም ያሉ ትምህርቱንም መስማት አይችሉም። ይሄ ደግሞ አለመግባባት ስለሚመጣ ብዙ ጊዜ
ፊት ለፊት ቁጭ አረጋውና ወይ ደግሞ በእጅ ይዤ ስታንዱ ትንሽ አይቀመጥም እንደዚህ አቆሜ ከዛ ትምርቱን ተከታተለው ሲጨርሱ ብቻ ነው ትንሽ የሚያቆኝ ሰዎች አንተን የሚሉት በቲክቶክም ቪዲዮ ስለማለቅ ብቻ ነው ፊቱን አሳይም ስለሚሉ እንጂ አንዳንዴ ያሉ ግን የሚያቆኝ ናቸው አብዛኞቹ 40 30 ልጆች ይከታተሉኛል ቋሚ ማለት ነው ቋሚ አዎ ቋሚ ተመልካቾቻችን ካፍቲዬ ጋር እንግዲህ ጥሩ ቆይታ ያደረግን ነው ከዝግጅቶቻችንን ከዩቲዩብ ባሻገር በፌስቡክ በዋትስአፕ በኢንስታግራም እንዲሁም በቲክቶክ ኢቲአርት ሚዲያ በሚል ገጽ ያገኙናል ማለት ነው ኦርቶዶክሳውያን እንዴት ነው ሶሻል ሚዲያ መጠቀም ያለባቸው ትላለ አዎ ሶሻል ሚዲያ አንዳንዴ ይጥላል ያነሳል ብዙ ጊዜ የማይሆን ነገር ከተጠቀመን ያው በሱስ ውስጥ ተጠምደን ወደዛ አለባሌ ይሄ ነገር ምናይበት ነገር ነው በጥሩ ነገር ከተጠቀምንበት ደግሞ ተደጋግፈንም ምናድግበት ነው በተለይ ኦርቶዶክስ ይሆንን ሁላችንም ኦርቶዶክስ ይሆንን ሰዎች በሙሉ ይሄንን ነገር ጥሩ ነገር በተለይ በቤተ ክርስቲያን የሚካሄደውን ነገር ዘመቻዎቹንም ብንደጋገፍ ምንም አይነት ክፍተት አይኖርም ነበር ያንዱን አንዱን እየተደጋገፈን ጥሩ ነገር እንደርሳለን ካልሆነ ግን መጥፎአችንን ብቻ አንያዝ ጥሩ ነገር በቤተ ክርስቲያናችን በኦርቶዶክስ ተዋህዶ ውስጥ ብዙ ጊዜ ያንዱን ጥሩነት ሳይሆን የመጥፎነት ብቻ ማጉላት ሳይኖርብን ጥሩ ነገርን ይዘን መሄድ ያለብን መጥፎ ነገርን በአካል ማናገር እንችላለን ግን መጥፎነቱን አጉልተን ወደ ሌላ ቦታ እሱንም ራሱ ገደል መክተት ነው ያለው ስለሆነ ይሄን ነገር እንዳናረጋውና በለጥሩ ነገር بنጠቀምበት ሁለተኛ የማይሆኑ ቪዲዮዎችን አለማየት በተለይ ህፃናትን መጀመሪያ መቅረጽ ያለብን ደግሞ አሁን ደግሞ መስራት ያለብን ህፃናትን በብዛ ስልክን ሰጣለን ስልክን ስንሰጥ ግን ምን ያያሉ ምን ይለው ደግሞ አናይ ብዙ ጊዜ ህፃናት ወደ ስራችን በተለይ ቤተሰብም ወደ ስራችን ነው ስለሆነ ይሄ ነገር ይጣቀማል ብሎ ይሄን መስጠት ያለብን ይያስባለሁ በአገልግሎት ወቅት እንግዲህ በጣም የተለያዩ ፈተናዎች ይኖራሉ አንተ ደግሞ እንግዲህ ከአመት አመት ላይቭ እንዳስተላለፍክ ነው እነዛን ፈተናዎች ግን እንዴት ነው ተቋቁመ የምታልፈው አዎ ትንሽ ቅር ያለኝ ብዙ ጊዜ ላይቭ ሳስተላለፍ ወረቀት አንጣ ተብያለሁ ወረቀት አንጣ አይቻለም አሉኝ ምንም አላልኩም በቃ እንደዛ ከሆነ እሺ እዛው ብዙ ልጆች የዛን ሰዓት ደግሞ ንክስ በአል ስለነበረ ብዙ ሰው ያየ ነበር በቃ አይቻለም መቅረጽ አትችልም ሲሉኝ አይ በቃ እሺ ችግር የለውም ያው ግዴታ መታዘዝ አለብን ቤተክርስቲያን ውስጥ ያለ ሰው ነው ያዘዘኝ ማቆም አለብኝና ፈተናዎቹ በቃ በዚህ ታልፊያለሽ አንዳንዴም ደግሞ የሚመጣብሽ አንዳንዴም ደግሞ ቤተክርስቲያን ስትመላለሽ እንትን ነው የሚመስላቸው አንተ ቄስ ነህ ሆይ አንተ እንትን ነህ ሆይ ይባላል አላወቁትም እንጂ ብዙ ጊዜ ሁላችንም ሰባኪ መሆን አለብን አገልግሎት የት አገልግሎት ነው የምታውቀው ክርስቲያን የሆነ ኮራስ በቃ ማገልገል አለበት በክርስትና ህይወት ማገልገል አለበት ካልሆነ እኮ ዝም ብሎ ነው ስሙን ብቻ ነው ያዘው አሁንም እኔ አይደል ያገለገልኩ ነው አይደለም ምለው በቃ እኔ ከሄድኩኝ ይዩት በማለት ነው እንጂ ማየው ምን የፈጠርኩት ነቃ አባቶች ናቸው የሚሰብኩት ግን በሄድኩ ቁጥር ጥሩ ነገር ካዩ ጥሩ ነገር ይመለሳል በየነና ይሄን ፈተናዎች አንዳንዴ ሲናገሩሽ በቃ ዝም ማለት ነው አንዳንዴ ክፉ ቃል ለመነጋገር ይጠቀመናል አንዳንዴ አንቺን ክፉ ቃል ለመናገር ነው ብዙ ሰው የሚናገር የዛን ሰዓት ላይ ዝም ብሎ ማለፍ ደግሞ ይጠቀማል አሁን ቲክቶክ ላይ ስለ ቲክቶክ ይያወራን ስለሆነ ቲክቶክ ላይ አሉ ጥሩ የቤተክርስቲያን ልጆች የሚባሉ ግን አንዳንዴ ምን አለ መጥፎ ሁሌም 50-100% ጥሩ ኮሜንት አይኖርም መጥፎ ኮሜንቶች አሉ እነሱን ይያወጡ ግን ለነሱ ከስነ ምግባር ከኦርቶዶክሳዊነት ስነ ምግባር የወጣ መልስ ይሰጣሉ እነዛን ነገር ማድረጋቸው አግባብ ነው አሁን ብዙ ጊዜ አማያቹ አሉ የሚመልሱላቸው የሚከራከሩ አሉ ማቃቸው
ግን አንዳንዴ ግራ የሚገባኝ ነገር ምንድን ነው? የእነሱን እንትን ከፍ የሚያደርግላቸው ነው አብዛኛው ሲከራከሩ ማለት ነው። ያው ከኛ የተለዩ ነው የምንለው፣ አሁን ስሙን መጥቀስም ሳይሆን ከኛ የተለዩ እና ኦርቶዶክሳውያን ሲከራከሩ ጥሩም አይደለም። አንዳንዴም ደግሞ ብዙ ጊዜ ከኛ ውስጥ ራሱ የሚመልስ በተለይ ከላይ የተባለ እንትን የሚመልስ ሰው የለም። ለዛም ነው በመሀል እየመጡ አንዳንድ ወንድሞቻችን የሚናገሩት። እኔም ግማሽ ግማሽ ነኝ። አሁን ብዙ ጊዜ ጥሩም ጎን አለው መጥፎም ጎን አለው። አንዳንዴ የእነሱን ነገር በጣም ይታያል፣ የኦርቶዶክሱን ሳይሆን እነሱ እንደዚህ አሉ ተብሎ ብቻ በሰፊው እንትን ይልና የእነሱ እንትን እያደገ በተለይ የኦርቶዶክስ ተዋህዶ እንትን በብዛት አይታይም። እነሱ እንደዚህ አሉ ብቻ ስለተባለ ብቻ ብዙ ሰው ይቀባበለዋል። የእነሱም ቲክቶክ ዩቲዩባቸው በጣም ነው የሚሄደው። ግራ ይገባኛል ይሄ ራሱ እና ይሄን ነገር አትኩረን ባንሄድና የራሳችንን አጥብቀን ይዘን ሌላው ነገር እግዚአብሔር ሊፈታው ይችላል። እኔ የማስበው ማለት ነው ሌላው ነገር እግዚአብሔር ይፈቷል። ጊዜ አለው ለሁሉ፣ ደግሞ እግዚአብሔር ያስተካክሏል፣ ቀን አለው። ስለሆነ እኔ ግማሽ ግማሽ ጥሩ ነገር ያላቸው ልጆች አሉ። አንዳንዴም ዝም ብሎ ክርክር ያመጡና ምንም መፍትሄ የሌለው ነገር በቃ የለወጧቸውን አልለወጧቸውን ወደኛ የመጡ አልመጡ ስለሆነ ተከራከሩ ብቻ እንጂ በዛኛው ወገን በዚኛው ወገን ተብሎ ኦርቶዶክስና በዛኛው ወገን ተብሎ ይሄ ነው ብዙ ጊዜ የምሰማውና ትንሽ ጥሩ ጎን ያለው አንዳንዶች የሚያውቁ በተለይ ትክክለኛ መልስ መመለስ የሚችሉ ሰዎች አሉ የሚከተሏቸውም ስላሉ የኛ ኦርቶዶክስ ተዋህዶ ስለሆነ ይሄንን ነው እኔ ብዙ ጊዜ የማየውና ግማሽ ግማሽ ነው። ብዙ ጊዜ ቢሆንም ባይሆንም ብዬ ነው የማስበው። ግን ጥሩም ጎን አለው መጥፎም ጎን አለው ብዬ ነው የማስበው። በምታስተላልፋቸው መልእክቶች አሉ ከላይቡ ውጪ ማለት ነው ፍሬ አፍርቻለሁ፣ በቂውን ፍሬ አፍርቻለሁ ብለህ ታስባለህ ወይ? አንተ በምታስተላልፋቸው መልእክቶች ተለውጠናል በርታ ያለክ ሰው አለ? አዎ፣ ይህንን ብቻ አይደለም እኔ እንትን እምላቸው፣ በህይወታቸውም ብዙ ጊዜ እናገራቸዋለሁ። እንደ እህትም እንደ ወንድም የሆኑ ቤተሰብ አሉኝ። ብዙ ጊዜ የምናገራቸው አብዛኛው ውጭ ያሉ ልጆች ናቸው እና ከላይቭ ውጪ ለምን አንዳንዴ ስታወሪ ለላይቭ የሚሆን አለና በውስጥ መስመርም ደግሞ ገብተው የሚያወሩኝ አሉ። እነሱን ካለወሽ ምንም አንቺ ተለወሽ አይባልም። ስለሆነ ብዙ ሰው ተለውጧል፣ በእኔ እንትን ሳይሆን በእግዚአብሔር መልስ ማለት ነው። በትምህርቱ ተለውጠዋል። ይሄ ነገር ግን የተለወጡት ግን ከትንሽ ጊዜ በኋላ ነው፣ ከኔ ጋርም ካወራም በኋላ ማለት ነው። በአላማዊ ማለት በአላማዊም ጥሩ መሆን አለባቸው። መንፈሳዊም ብቻ አይደለም። ለምን በአላማዊም ጥሩ ነገር ካልሆኑ መንፈሳዊም ዝም ብለው ነው። አንዳንዴ ስራ መስራት አንድ ስራ አለመስራትንም ይላሉ። ብዙ ጊዜ በመንፈሳዊ ህይወት ሁለቱንም ነገር መያዛል። በዛም መጠንከር አለብን፣ የሚከለክለን ነገር የለም። ስለሆነ ሁለቱንም አያይዘው መንፈሳዊ ህይወታቸውንም ሳይለቁ ስራቸውንም ጠንከር አድርገው እንዲይዙና ሳንቲባቸውም እንዳያባክኑ ከኔ ጋር ግንኙነት አድርገን እያወራን የተለወጡ ብዙ ልጆች አሉ። በዛ ደስተኛ ነኝ። ሶሻል ሚዲያን ወይም ቲክቶክን ተጠቅመን እንዴት ነው ለቤተ ክርስቲያን ትክክለኛ ድምጽ መሆን የምንችለው? የቤተ ክርስቲያናችንን ችግር ማውጣት ድምጽ መሆን የምንችለው እንዴት ነው? አዎ፣ አሁን ይሄ ነው። ብዙ ጊዜ አሁን መደጋገፍ አለብን። ብዙ ጊዜ ሰፊ ስራ የሚሰራውን ይሄ ትልቅ ስራ ሰርቷልና እሱ ላይ አትኩረን ሳይሆን እሱ ያደረገውን ነገር እያንጸባረቅን ጥሩ ነገር እንዲኖር ማለት። አሁን አብዛኛዎቹ ልጆች ማለት ነው የቤተ ክርስቲያን ስራ በሚሰራበት ሰዓት ላይ ሼር፣ ፎሎ መደራረግ አለብን። ለምን ብዙ ቦታ እንዲደርስና ክርስትና ልጆች እንዲያገኙት ማለት ነው። ሁለተኛም ነገር ደግሞ የእሱን በቅድምም አውርቼሻለሁ እንከኑን ሳይሆን ጥሩ ነገሩን መያዝ አለብን። አሁን
እኔም ማስተላለፋቸው መልስ የምናገራቸው ንግግሮች አሉ። ጥሩን ነገር ይዘን ክርስትና ህይወት ከምንም በላይ ሰፊ ናት። ሁሉ ነገር የተሟላት ምንም የጎደለን ነገር የለም። አሁን የምናስበው በገንዘብ በምን ነው የምናስበው፣ ግን እኛ ሙሉ ነን። ኦርቶዶክስ በመሆናችን ራሱ መኩራት አለብን። ስለሆነ ይሄንን አጠንክሮ መደጋገፍ የአንዱን ነቀፋ ሳይሆን ኦርቶዶክስ ከሆነ ተደጋግፈን ሁላችንም አንድ ጥሩ ልንሆን አንችልም። የእኔ መጥፎ ነገር ሊሆን ይችላል። መጥፎዬን አንድ ሰው ደግፎ ጥሩን ነገርን ደግሞ ይዞ መሄድ አለብን። ይህንን ነው የማስበው። ከቲክቶክ ሌላ የምትጠቀማቸው ነገሮች አሉ? ፌስቡክ ወይ ዩቲዩብ? አዎ ዩቲዩብ ነበረኝ። ሀክ ተደርጎብኝ አሁን 3 ቀን ሆኖኛል። በብዛት ገዳማትን ነው፣ በተለይ ስወጣ ኔትወርክ ስለማይሰራ ቪዲዮ ሰራና ያንን ቤተ ክርስቲያን ማሳወቅ ነው። ከዚህ ጊዜ ትራንስፖርቱ ይሄ ነው ብዬ በማስታወቅ ይህን ነው። ዩቲዩብ እና ቴሌግራም አለኝ፣ ፌስቡክም አለ። እንግዲህ ሀብትሽ፣ ቤተክርስቲያናችን ላይ አሁን ትልቅ ጫና ያለንበት ጊዜ ነው። ቤተክርስቲያናችን ትልቅ ውጥረት ላይ ያለችበት ጊዜ ነው እና እንደኛ እንደ ወጣቶች እንዴት ነው ችግሯን በብልሃት ማለፍ የምንችለው ወይም ማሳለፍ የምንችለው? ግልፍተኛ አንሁን። እኔ ብዙ ትንሽ አባቶችም እየመከሩኝ ተስላሉ። ግልፍተኛ አንሁን። ከምንም በላይ መጀመሪያ እኔ ምን ሰርቻለሁ? እኔ ንጹህ ነኝ? ብዙ ጊዜ ይሄ ነው አሁን ችግራችን። እኛ ንጹህ ነን አይደለም፣ ንጹህ አይደለን። ንስሐ ገብተን ንስሐ ግቡ ነው አባቶች የሚሉት። ንስሐ ግቡና ከዛ በኋላ ሌላው ነገር እግዚአብሔር ይሰራዋል ነው። እኛ ግን እንሰራዋለን ብለን ነው አሁን የምንታገለው። መጀመሪያ እኛ ምን ሰራን? እኔ ኃጢአተኛ ነኝ ብለን ማሰብ አለ። እኔ ኃጢአተኛ ነኝ ብዬ ማሰብ አለብኝ። ካልሆነ ግን እንደ ግልፍተኛ ነገር እንደዚህ ላርግ አይደለም ማለት ያለብን። እኛ ጸሎት ካረግን እኮ ደቂቃ አይፈጅም። ስለሆነ የእኛም ኃጢአት ትናለሁ ተጽዕኖ አለሁ። የሁላችንም ሲጠራቀም ደግሞ ያው ሀገርን ይወክላል። ስለሆነ የኔም ኃጢአት ሲበዛ ያንቺም ኃጢአት ሲበዛ ይሄን ስለሆነ አንድ ሰከን ባለ ሁኔታ በአግባቡ የምንጠይቃቸው ምንትኖች ደግሞ ሌላ ሰውን የማይጎዳ መሆን አለብን። አሁን ብዙ ጊዜ ጽፈን ሌላ ወገንን የሚሳደብ ከሆነ ምን ክርስትና ሆነ? ስለሆነ ሰከን ማለት አለብን። ወደፊት ካንተ ምን እንጠብቅ ወይስ ምን ለመስራት እያሰብክ ነው? በዚሁ ዙሪያ፣ በሶሻል ሚዲያ ዙሪያ እኔ ያው እንደዚሁ ነው፣ እንደ እግዚአብሔር ፈቃድ። አሁንም ያው ጤንነቱ እስካሁንም ሰጥቶኛል። በመወጣበት ሰዓት ላይ ይህንኑ ነው ለመቀጠል ያሰብኩት። ሁለተኛም ነገር ደግሞ እንደ እግዚአብሔር ፍቃድ የሆነ ያሰብኩት ነገር አለ። ሲሳካ ደግሞ ድጋሚ ቀርብና ሳይሳካ ካወራ ነው በአፍም ይሄዳል ይላል አባቶች። ስለሆነ የዛ ላይ ስደርስ ደግሞ እቀርባለሁ። እንደምደርስ ደግሞ እርግጠኛ ነኝ። እግዚአብሔር ያግዘ። በመጨረሻ ማስተላለፍ የምትፈልገው መልእክት ወይም ደግሞ ማመስገን የምትፈልገው አካል ካለ እድሉን ልስጥ። ከበፊቱም ያው አያቴ ነበሩ ያሳደጉኝ እና አያቴ ቄስ ናቸው። በጣም እቆጭ ነበር፣ ግን አሁን እግዚአብሔር ይመስገን ተመስገን ብዬ ነው እንትን የምለው። አያቴ ዲቁና ተማር ነበር የምባለው። የዛን ሰዓት ላይ ግን ልጅነትም ስለነበረኝ አልፈልግም ብዬ ብዙ ጊዜ አልማርም ነበር። ከዛ በኋላ እሳቸው ከሞቱ በኋላ ግን መቆጨት ጀመርኩኝ። ግን በጣም የቀረጹኝ አያቴ ናቸው። ትምህርትም እያስተማሩኝ መጀመሪያ ለእውነት ኑር፣ ሁለተኛ ፈራህ እግዚአብሔር ይኑርህ ሁሌ የሚሉኝ እሳቸው ናቸው እና ያው ነፍሳቸውን በአጸደ ገነት ያኑርልኝ። አያቴ ከምንም በላይ ለእኔ ሞዴል ናቸው እና የወንድ አያቴ ናቸው። በጣም በጣም እንጃ እዛ ነው ያደግኩት። ሁኔታውን አስተካክለውልኝ ከዛ በኋላ ተመልሼ ተስተካክዬ ዓለም ላይ ነበር እኔ ብዙ ጊዜ ዓለም ወደ ዓለም ላይ ነበረ ያሰብኩት። ግን
መጽሐፍ ቅዱስ ብዙ ጊዜ የሚካኤል ሲሆን የሚካኤልን ያነቡል ነበረ። በዛ ነው የተቀረጹት። ከዛ በኋላ ነው እንትን ያልኩት አያቴን ነው። ሁለተኛ ደግሞ እናቴ ከምንም በላይ እንደ እናትም እንደ አባትም ሆነ ያሳደገችኝ እናቴ ናት። ሁለተኛ ወንድሞቼ፣ ወንድሞቼም ሰንበት ትምህርት ቤት ውስጥ ነው የሚያገለግሉት። እህት አለችኝ በአባት ምላት፣ እሷም ደግሞ ሰንበት ትምህርት ቤት ውስጥ ነው። እኔ ያጣሁትን ነገር በወንድሞቼ ስላገኘሁት ደግሞ ደስተኛ ነው። ሁሉን ሀብትሽ እንግዲህ ሳታንገራግር ጥያቄን ተቀብለ እዚህ ድረስ መጥተ ደስ የሚል ቆይታ ስላደረግን እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ተመልካቾቻችን ከሀብትሽ ጋር የነበረን ቆይታ እንግዲህ ይሄን ይመስል ነበር። ዝግጅቶቻችንን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲ አርት ሚዲያ በሚል ስያሜ ያገኙናል ማለት ነው። ሰላም።